ተመልካቾቻችን እንኳን ደህና ቆያችሁን ዛሬ ይዘንላችሁ የቀረብነው ፕሮግራም ጤናችንን በሚመለከት ነው ሁለት የተለያዩ ክፍሎችን ያዘ ነው በመጀመሪያ ብዙዎቻችን ስለ ጤናችን በቂ ግንዛቤ ላይኖረን ይችላል ስለዚህ ያለብንን በሽታው የሚያለብንን ችግር ከህክምና ባለሙያዎቻችን ጋር እንዴት አድርገን ነው ተዘጋጅተንበት አስበንበት ስንሄድና ሳናስብበትና ሳንዘጋጅበት ደግሞ ስንሄድ የሚያመጡት ውጤቶች እና ምንንስ ይሄ ያለን ከዶክተሮቻችን ጋር ያለው ግንኙነት ምንን መምሰል አለበት የሚለውን የጋበዝኩላችሁ ዶክተር አለ ከእንግዳችን ጋር ቆይታ እናደርጋለን ሁለተኛው ክፍል ላይ ደግሞ አደጋ በህብረተሰብ ውስጥ የማይቀር ነገር ነው ቤት ውስጥ ያጋጥማል ስራ ቦታ ያጋጥማል መንገድ ላይ ያጋጥማል እነዚህ አይነት አደጋዎች ሲያጋጥሙን ግን ሆስፒታል ከመሄዳችን በፊት አምቡላንስ ከመድረሱ በፊት በየራሳችን በግለሰብ ደረጃ ማድረግ የምንችላቸው ሁኔታዎች አሉና እነዛስ ደግሞ ምንን ይመስላሉ እንዴት ስርስ በርሳችን መረዳዳት እንችላለን የሚለውን ደግሞ ቆይታ እናደርጋለን እንግዳ አይነስቲ ላስተዋውቃችሁ ዶክተር ገብርዬ ወልደ ሩፋኤል እንኳን ደህና መጡ ዶክተር ገብርዬ የኢንዶክሪኖሎጂስት ቦርድ ሰርቲፋይድ ኢንዶክሪኖሎጂስት በፕራይቬት ፕራክቲስ የግል ህክምና ለብዙ አመታት በስራ ላይ ተሰማርተው ያሉ ዶክተር ናቸው በኮሎምቢያ ሜሪላንድ ሃዋርድ ካውንቲ አካባቢ ማለት ነው ከዚህ እንግዲህ ከቁም ስራቸው ውጪ ከህብረተሰቡ ጋር በጣም የተገናኙ ጠበቅ ያለ ግንኙነት ያላቸው ብዙ እርዳታ ቮለንቲር ያደረጉ በዚህ በተለይ በመድኃኔዓለም ኦርቶዶክስ ቤተክርስቲያን በሜሪላንድ ውስጥ ብዙ ለወገኖቻቸው በቮለንቲርነት እርዳታ የሚሰጡ ዶክተር ናቸውና ለዚህ ዛሬ ለምንነጋገርበት ቶፒክ በዚህ ከልምዳቸው ውጪ እንኳን ለህብረተሰባቸው ካላቸው የእርዳታ ፍላጎትና ከሚሰጡትም እርዳታ ጋር በተያያዘ ጥሩ ቆይታ ይኖራል ብለን በማመናችን ነው ዶክተር እንደገና እንኳን ደህና መጡ ጥሪያችንን አክብረው ይስጥልኝ እንግዲህ ላንደን ሰው ጤና በተን በመናስብ ጊዜ ታካሚዎችን ስንመለከት ብዙ ጊዜ አንዳንዴ ትንሽ ያልተስተካከሉ አመለካከቶች የሚኖሩበት ጉዳዮች ይኖራሉ ነው ዶክተር ስለሆነ ዶክተር ሁሉ ነገር ማወቅ አለበት ብለን እኛ ሳንዘጋጅ የምንመጣባቸው ብዙ ብቻ ከዚህ ጋር የተያያዙ የህክምና የዶክተርና የፔሸንት ግንኙነትን የተመለከቱ ነገሮች አሉና እስቲ ዛሬ እነዚህን ነገሮች ያብራራን እንመልከታቸው በማለት ነውና እስቲ ከመጀመሪያው እንጀምርና ሐኪም ጋር ለመታየት ከመሄዳችን በፊት ከታካሚው ምን ነገርን አውቆ ዶክተር እናንተ ጋር ቢመጣ ጥሩ ነው ዶክተርስ ደግሞ የሚጠበቅበት ምንድነው የሚለው ከዛ እስቲ ጀነራል በሆነ መንገድ እንጀምር መጀመሪያ አንድ በሽተኛ ችግር ኖሮት መፍቴ ሲያጣለት ሊሄድ የሚፈልገው ወደ ሙያተኛው ሐኪም ነው ሐኪሙ ጋር በሚሄድበት ጊዜ ያ ችግር ነው የሚለውን አጥብቆ መለየት ይኖርበታል በብዛት አንድ በሽተኛ ሲመጣ ሊነግረን የሚፈልገው በአንድ ወቅት እንደዚህ በአንድ ወቅት እንደዚህ አንዴ እንደዚህ ሆኜ ነበር የሚለው ሾፒንግ ሊስት ይመስላል እሱ ብዙ ችግር ሊፈጥር ይችላል ያ በሽተኛ ሐኪም ለማየት የፈለገበትን ችግር በቅድሚያ በራሱ ቋንቋ ሲያስረዳና ያን ችግር የሚላቸውን ነገሮች ምን እንደሚቀሰቅሱበት ምን ሲያደርግ እንደሚሻለው ከለየ ሐኪሙ የሰውየውን ችግር ለመረዳት ጥሩ አጋጣሚ ይሆናል እንግዲህ ለማለት የምፈልገው በሽተኛው ወደ ሐኪም ከመምጣቱ በፊት ችግሬ ብሎ ያስቸገረውን ነገር ለይቶ ማወቅና በሚያውቀው በሚችለው ቋንቋ በተቻለ መጠን ግልጽ ሆነ ሲቀርብ ነው ሌላው ይሄ እንግዲህ የኔ ቢጤ በተለይ ሀገራችን ሰው ይወሰድ እንደሆነ ሐኪም ጋር ሲሄድ ሁሉን እናውቅነንና ችግሩን ብቻ በማንሳት መፍትሄውንም ወዳውኑ እናቀርብ ይመስላቸዋል መፍትሄውን ለማቅረብ በሽተኛውና ሐኪሙ አብረው መስራት ይኖርባቸዋል ማለት ነው ሐኪሙ ችግሩን የበሽተኛውን ችግር ለመረዳት በሽተኛው ግልጽ በሆነ ቋንቋ የሚሰማውን ሲያስረዳና ምን ሲያደርግ እንደሚረዳው ሲያሳውቅ ነው ሁለተኛው በዘመናዊ ሰለጠኑ ሀገሮች ውስጥ የሚኖሩትን ነው የምናወራው እነኚህ ኢንተርኔቱ ሞልቷል
ጉግል አርገው በሽታቸውን ዳያግኖዝ አርከው ሐኪም ጋር የሚመጡ አሉ። የተማረ በሽተኛና ችግሩን በሞላ ጎደል የተረዳ በሽተኛ ለሐኪሙ ትልቅ እርዳታ ነው። ነገር ግን ያ ጉግል የተደረገው ነገር ወስዶ በሽታዬ ይሄ ነው ለዚህ መድኃኒት ስጠኝ እስከ ማለት የሚደርሱ አሉ። ይሄ ችግር ያመጣል። ልክ ነው። ችግር ያመጣል። ሁሉ ጊዜ አንድ ነገር ችግሩ ይሄ ነው ከማለት በፊት ሁለት ሶስት ችግሮች አንድ መልክ ይዘው የሚመጡ አሉ። እና ያንን ለመለየት በሽተኛው የሚገልጻቸው አገላለጾች ይመራናል። እና ጉግል የሚደረገው አዞቴሪክ ነገር ነው። ግለሰብ የጻፈው ነው። እና ያ እንደ ባይብል እንደ መጽሐፍ ቅዱስ እውነታ ነው ብለን ለመውሰድ አንችልም። ብዙ ሰዎች ሁለት ሶስት የተለያየ በሽታ ይዟቸው ያላቸው ሲምፕተምስ አንድ ሊሆን ስለሚችል እና በሽተኛው ሐኪሙን ሊረዳው የሚችለው ኢንተርኔትም ውስጥ ገብቶ ይመልከተው፣ ከሌላም ሰው ይስማው፣ የገጠመውን ችግር በራሱ ቋንቋ ምን እንደሆነና እንዴት እንደሚያስቸግረው ምን ቢወስድ እንደሚረዳው ሲረዳ ሲነግረው ሐኪሙ መፍትሄ ለማግኘት ይቀለዋል ማለት ነው። ተፈላጊውን ምርመራ በጊዜው ያደርግና ህክምና ይጀመራል ማለት ነው። ስለ አኑዋል ቼክአፕ እንግዲህ አመታዊ ቼክአፕ የሚዳን ብዙ ሰው ሊያረጋግጥ ላይ ለብዙ አመታት ልጅ ከመውለድ በፊት አርጊውም አላቅም ጤነኛ ነኝ ይዬ ምን ያስፈልጋል ዶክተር ደሞ ስትታመሙ ነው እንጂ መሄድ ዝም ብሎ በአመት እየጠበቁ ዶክተር ጋር መሄድ የሚል ሰው ማለ አንዳንድ ሰው ጎበዝ ሰው ማለ ደሞ ቀኑን እየጠበቀ ቼክ ይደረጋል እና እስቲ ስለሱ ምንና ምን ነገሮችን ማድረግና ማድረግ የሌለብን ነገር ለአመታዊ ቼክአፕ ምናረክ ሰዎች ከሆነን ማናረክ ከሆነ ደሞ ለምን ማረግ አለብን የሚለውን እስቲ ያብራሩ። ሁሉ ጊዜ በተፈጥሮ ወጣት ስንሆን ራሳችንን ለብዙ ነገር እናጋልጣለን። ሰውነታችንም ሪስፖንድ ያደርጋል። ህክምና ማያስፈልገው ማለት ነው። ግን እድሜ እየገፋ ሲሄድ ከተወሰነ አመት በኋላ እንደዛ አይነቱን ግፊት ሰውነታችን ሊቋቋመው የማይችልበት ደረጃ እንደርሳለን። እንግዲህ በግምት ከ35 አመት በኋላ ያለን ሬዚስታንስ ማለት ነው እየተቀነሰ ስለሚሄድ ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው መርህ መሰረት አኑዋል ፊዚካል ኤግዛም ያስፈልገው ለዚህ ነው። ምርመራዎች ተደርገው ችግር የሚያመለክቱ ውጤቶች ሲገኙ እነሱን በቅድሚያ ታክል ካደረግን መፍትሄው ቀላል ነው ማለት ነው። ለምሳሌ ስኳር በሽታ ያላቸው ሰዎች አንድ በሽተኛ ስኳር ያዘው ሐኪም ጋር የሚሄደው ሽንት በብዛት ሲሸናና ውሃ ሲጠማው ክብደት ሲቀንስ ቪዥኑ ሲቀየር ነው። እንግዲህ ሲምፕተም ሲኖረው ነው ማለት ነው። ግን የስኳር በሽታና የደም በሽታ ስሜት ህመም አያሰሙም፣ ግን ስራቸውን ይሰራሉ። እና ሐኪም ጋር ሄዶ ፊዚካል በሚወስድበት ጊዜ የስኳር መጠኑ ከፍ ማለት ብሎ ሲገኝ ሐኪሙ ያንን ተከታትሎ የስኳር በሽታ ካለው እርምጃ መውሰድ ግድ ይሏል። ምክንያቱም የስኳር በሽታ ጠንቅ ከጣለ በኋላ ነው ስሜት የሚሰጠው። አንዴ ጠንቁ ከተከሰተ በኋላ ለመመለስ ስለሚያስቸግር በቅድሚያ ምርመራ ማድረጉ ለዚህ የሚጠቅም ስለሆነ እድሜያችን እየገፋ ሲሄድ ያለን የመከላከያ ኃይል እየተቀነሰ ስለሆነ የሚሄደው የአመቱም ባይሆን እድሜያቸው እስከ 50 የደረሱ ሰዎች የሁለት አመት እንኳን ቢደረግ ለራስ ለማረጋገጫ ነው። ግን ፕሪቨንሽን ነው። ስኳር በሽታ፣ ደም ብዛት ያላቸው፣ የልብ ድካም እንደዚህ ያላቸው ሰዎች በየጊዜው ሐኪም አዘውትረው ስለሚያዩ ምርመራ የምንላቸው ነገሮች አሎንግ ዘ ዌይ ይደረጋሉ። ግን ሙሉ ጤና ምርመራ የሚባለው እንግዲህ የደሙ ብቻ
هون للام مال عند كولونوسكوبي عند إيكوكارديوغرام عند إندوسكوبي أبر إند لور إندوسكوبي مي بالونا غروش تجر كالو ورزة عمرانا المالتنو الناس قدم من دالكوزنو ثامو كم ماكك أسك قدمو متنك ميلون اتي كالة يو كانسر هونو ساي سراج بقدمي تاكل كادر رغوت لما دان يالو ودل كفيالو سلوهنا انوال فيزيكالوم ليرا دان ميشلو ندزاينة توچن چگروش لما سوگدنو نا ما ادرق ادرق يكوست نگرنو ان ده سوشال ميدسن لمد ميدرق بات عاگر فري هيلث كير اللبات اكابابي بزو سو ودا حكيم قال ميهد سلمي فلق اكسپنس وجه سلالة اللي معلتنا كاترو حكيم قال ميهد رزم ميالك زي وشتال مرمرا عند فلقو لميهد ما يتشالهم تكتاريو حكيم ببزات عند لب لقين سلم ما يتشالهم بزي مكنيات بزي مكنيات حكيم وشوم بشتنيوش لميهد يميات أفوت قزي يتوصني هون على المالتنا نا بعمت عند قزي along the way physical exam مدرقو ترونو اوكي تاريا انجري بزو بهبرت سواتشنو سكدم اندالكوت سووچن you know قزيات أفعلو اندو بابزاين يو يسراو اندو كا امريكانوش غارا بيهونم because of where you are عند قزي لنيا community unique يهونو هوني تاو تشالو دكتور سلا دكتور تشالنا عملك هكذا مالتنا هنا عندنا ديال تستهكلونا جروش من دناشوا بزو ما يتشالو برد سبعتشو مستعملوت. أو يا بحالنا جريون النا تصوم مي بحالنا جر على مدانيت عند بستنيا تصوم هنا على هنا موسدين كلبت موسدين وربتال. جنينا يتوبيان بدل ما عاد سلام يصومو مدانيتون عيوستو. انگه ده اینجا مسردات علبه لذتی سوچ نورادلم به همانو توم نورادلم مدانی تون موسد موسد رو اسفل لگینم که نتون من نوست و مدانیت لتوست نگزینو میسراو بزن ساعت تفل لگیو مدانیت کالل لمسال کدم بمسالی نتیو سرکوتنو سکوانو یا یه سکوان مدانیت کال توست ده مجب تبل تو يعني سكر كدم وده صرنا تأكل مزوع وراو إنسولين مالتنا السو أنستنيا بمون وين بالا منور سيتلا اللفسكر أنك أسكتلا المالتنا ونا زمرو تشاتشنن للناس دا ميكبان حكيم لما يت بمتوكتر بشتنيو شو لما نعجز قد جمون على لبن تجست لينورني كبال عند الباتشوا تجراشون لما غلز هيشلو هونال. نا يلا تشون يبشتا عينت بمياوكوت كوانكوا جزي وستو لنسو مسردات اسفل لاجينو. نا دجمن دجاجمن ان يكتمن دالكوتم بمدان الما كبابي سلام مجاين ممنون من لما استاوس مفلجو صوم كمدانيت موسركار الی لومن نه مدانی تا چون وسادو حاکم حاکمیم گسید تراو بشتنیا سیمتا وسادی میگه با مدانی تا وسدم لمن حاکم گس لمن متا یه ناورنو ما وسادی میگه با اون مدانیت بگذه ما وسادی نورا. اوکی سن ملاس دمو انگار تلاشوال مانی رفت است سن ملاس حال تمال کاتو چاچن گری کافتا کوی تاچن تمال لسانال یه زاره کوی تاچ من درگلنو که دکتر گابریه ولد رو فایل کانو کدوم گری کامو آچن بفیت و درفتی تا کسونی جمع رو تنگار نبرس اومن نام دانیت موساد میگنای نونا گریلم بلوال نه لیلا هست گری آن دان دال سسته ها کلام ملک ها کاتو چای یه هچوالو کمیلو توست لیلا مناله یه دکتر ویزیت ملی هونی چلان invariably بشتنیا و دهاکیم به میمت آب گزه عندنا مشتوى شو مدان توج يزوم ممتاز
قديلوان ولتنيا عدس بشتنيا كهونا نيجي تجاك دعمو دعاق مسلمي ما تو سرجري أرجالوي هوسبتال تام ويتهالوي إمي بالوت تاريخوش دعمو دعاق مسلمي ما تو بشتنيوش إيه نجاب بس أوف بأسفروت لبشتنيوم لحاكموم يقلل بزوج زينيا إن إمي قد ما ينو بشتنيا ويمتعنا مدانيتون نتسمن كوان هاي ليوم كأي فرينو بجع فرينو ميبال نقرال نيا عناكم مدانيتو شون كلام عينات متن عناكم مازز بجعنو جن حاكم غا بميكرب قزي يا ميوشتون مدانيت يا لماوك امي قطلو نرمجا لموسد يا وكال لمسالي سلا سكوار اندونا من ناهراو اهون كميوشتو مدانيت امي طبق او وطيت كالامتا ميجمر ومكير كالبت لنكير لنجمر منشلو يا ميوستاچون بشتا مدانيتوچ ليتو سياسردان عندان بشتنيوچ بانداكي ما يقوم شوبم ميادرغوالو زي ميدالو زي ميدالو يتلايو مدانيتوچ يسطاچوال انچي غاب ميدرسو بغزي من اندميوستو لماوق يتاوكالنا مدانيت ليست يا سرجري قدو تگنا تدرگو اندونه ممزغب حكمنا موست هوسپتال موست امو تنيتو اندونه لمننا من اندونه مصافو بتام بتام ليردا يچلان ايه انگدي بزو گيزي بتلي سكرن تقسوتال گن كانسر ፔሸንቶች ሆኑ ወይም እንደዚሁ ክሮኒክ የሆነ በሽታ ነው በቃ ለብዙ ጊዜ መከታተል ያላችሁ በሽታ ያላችሁ ሰዎች እኔ አስቤበት አላቅም የሜዲካል ጆርናል ወይ መዝገብ ነው ማለት ነው እንግዲህ ትንሽ እንደ ኖትቡክ ነገር ጽፈው የሚከታተሉበት ነገር ነው ማለት ነው እና ዶክተርን ጥያቄ ለመጠየቅ ይረዳል ማለት ነው እናንተ ይሄ እንግዲህ አንዳንድ የመዳኒት ሪአክት እንደሚያደርግ እንደማያደርግ በዛ ነው የምታቆት ማለት ነው ልክ ነው አንድ ነገር መገንዘብ ያለብን ሄለን አንድ ሰው ክሬዲት ካርድ ቦርሳ ውስጥ ይዞ ይሄዳል በትንሽ ካርድ የመዳኒቶቹን አይነትና የሚወስዱባቸውን ጊዜዎች ጽፎ ማስቀመጥ ጥሩ ነው ምክንያቱም ጎድ ፎርቢድ አንድ ሰው አደጋ ቢያገኘውና ኤመርጀንሲ ሩም ላንድ ቢያደርግ ምን ነበር የሚወስደው ሲባል ቀደም እንዳልኩት ነጭ ፕሌን እንትን ፒል አረንጓዴ ምናምን ዋጋ ያለው እና ማንንም ሰው ቢያደርግ ለምነውና አመጠይቀው ምንወስታቸውን የመዳኒት ስም እና መጠን ስንት ጊዜ በቀን እንደምንወስድ መዝግቦ ኪስ ውስጥ ይዞ መዞር በጣም ጥቅም ያለው ነገር ነው ስለ ዶክተር ጋር ስላለው ግንኙነት እስቲ سنነጋገር እሺ አንዳንድ ጊዜ ለአንዳንድ ሰዎች ለታካሚዎች ዶክተር ኦፊስ ራሱ መምጣቱ ኢንቲሚዴቲንግ ነገር ነው ወይም ደግሞ ኡፍ እኔ አሁን ዶክተሩ እንዴት አርጌ ነው ማናገረው ወይም ይረዳዋል ወይ የኔን ችግር ወይም እሱ ዶክተር ነው ማወቅ አለበት እኮ የኔን ችግር የሚል አለ አንዳንድ ምክር የሚሰጡት አለ ከዶክተር ጋር ካል ስላለው ግንኙነት አዎ በሽተኛና ሐኪም ቲም ናቸው ይላል ሐኪሙ የበሽተኛውን ችግር ተገንዝቦ ባለው ችሎታ መርዳትና ማገዝ ሲሆን በሽተኛውም ሐኪሙ ጋር በሚመጣበት ጊዜ መረጋጋት ይገባል ይህን ሊሆን የሚችለው ሐኪሙ ጊዜውን ወስዶ ያንን ሰው እንዲናገር ማስቻል ነው ሐኪሙም ስለበሽተኛው ችግር ምንድነው ከየት ነው የመጣው እንዴት ነው ሊረዳ የሚችለው ብሎ ገለጻ ቢያደርግ አንደኛ በሽተኛው ካምፎርት ይሰማዋል ሁለተኛ የሚወስዳቸው ፍሬዎች ለምን እንደተሰጡ ሊገነዘብ ይችላል ቀደም በቀን 3 ጊዜ ወሰደ ተባለው ሰው ነውና ይሰለቻል
گن میوستو مدانیت هیوتون لامتبک مهانو گلز آکادر رگلت یا بشتنیا یعنی مدانیت کت آرگویستار ناو علنا بات زمان درو هاکی ماچ بزوجان زبیا گنجا لی بالا بر آهن اینشورنس کمپانیس ودیم بلا ودیم بلاو گفته چون به مکان نس هاکی ماچ گفته چون لما داور سیفلگو بزو بشتنیا یکاترالو کاتروسی زمالت نه بذار کاترو ساعت لان ده بشتنیا همس دیکا است دیکا مستت دنیا کنه تفاوت نو گن نیا هاکی ماچ دیگم تکاتارو چندمون اچومتان لان هیلث سنتر یه توسط نمبر بک علم تایت علبت میلون سلدن گگو این کوت علم معلت سیلو یو سیروتی هست تا کوت سیروتای سیروتی فتال نه سهت ملمرگ دل سلال لذت بشتنیا گیزی وست دو سلچ گرنا سل میاسکتلو تنک لمعورت بزوجی این را چو سلزی بشتن چت یک اچون صفحین انگری لامات کل لامات رگونی تاون تازه گاش تو ممت آت انگری منی اهلی چی کزی چون دکی که اچولای بود ایت هم مهون نگر لامات آت بشتن چو راست چو تازه گاش تو ممت اهل لب آچو ماله یا کچالو کچالو چقدر چو باک تو انگری هولگ زی هاکیم میاو فالو آپ آن کرونیک یهونو بشتاوچ دم بذات سکوار ندالکوش. هاکی موقع به میمتو بگذیه سوشالایز لمارکسای هون یه بشتاو عینت مسمر یزوالوی علی ازم موی. کالی از من دنو من سیو مکنیاتو من دنو یه مجبوری از نو مدانیت بالام وسط نو بذو سوچ ایساله چالو. سیساله چو گلز آکالت در رگل لاتون نیام دانیت لایف و دیث سیچویشن مهونون دیگه نزد وس کال چالو چو درس یه نگر انکل همیهانم سلزی گیزه وستو کبشتنیا وگار من نگر نه گلز آمستت بتا مسفل لگینو. Okay سلز سکند اپینین نگر آن دو اندی نگر علب کتاب علب و حالا اندولا سوست دکتر آم ماکری بالا. سلام سیاللو تامل کاکت من دنیاو من اندن هست ما سوال لب باچو لیلا دکتر سیان نگاه کرو. آه سکن دوپن آم اشی زاک میری بفید اند بشتنیا یکل میسترون میکافلو لسوس سوینو ل باله بتو ل نفس باتو نه ل هاکیمونو. نیست سوچ زن سویه چقدر نه فتنا میگارونه چه بمل امنت سلاللونو. گری اول فاشن دلتنی تیلش نه ایبلوک تو داد کروب. آند بشتنیا بانچین لای امنت نورو امنتو مندناشند ونه باللوکت یه لینین چقدر منسیون نه مفتهون لیتو یه ردانیال برو یه میان که هنر بشه دنیای گول بلادر سرجری نو میاسفلگو آخون بیه به من مکربگزه یا سویه یه اندیسیجن ایتراترم لوترو آخون گن یه به زمان اوی گزه تفتاره نگر نو کس به یه سامنتونو مکناتم نروم، آل نروم، مکاسس لامی بذار، نه هاکی موچیم، راسته چون لام کلاکل سلامی شو، یه ماسفل لگو مرمرا اندندی درگ نه، یه علت هست به نگر، اتیم نو تبلوی تایل، به اکسره، یا اکسره کانسلی هنی چل آلبلو، آن دو مکفت آلب بین، به میل بگذه، آهن یعنی چی میگل هاکیم؟ اکسپرتیسو سلامین رو بالامویا لیلا بالامویا بذار فیلد مالات نو یالو نگرانی ملکت او امیلو اگر بابند آللو
أقواب النتالو. ناهن قدي كموسن وبفيت عند بشتنيا كقل حاكم ومقار مكرو يا سكند اوبينينو اسفل لاغينو على اسفل لاغين الله ميلون مفتات عبرو ينوربتال مالتنو جين باهونو زمن روچانو كلهم غنزب لمسبسب منو قماشو ليلاوم دغمو يتكتر تكترو مسرابت مسرابيت هيل سنتر بريشر سلميادرغباچو كميغباچو بلاي بشتنيو سلميايو بزوچوم وده كمان نامم تاتا كموالا يا كيم ترينينغ ميوستو كتراتشو يك النسنة يبتام يك النسنة متى نا يسرع لودو كم بذاتو يتنسى نجيم هاكيموش بس يكسلا إنفولد لمن سلم ما يفلقو للا هاكيم قا لكاو متاعتو يدك مع النوم لا نقدي دكتور جابري بزونا قرنو يا كافلون يلات إناتشن مساكات يا دكتور بتشهلا في الناس ندالهن لنا تحكم يوم بزيت لك أستواز أندال لي راسونك كمان علامة أبك كلك حلا في الناس المكافل ندال لكنا مارون مالتنا جزيون أستون جدي كان يعاقك أي تاسلا رجوت أمر جامس سجنوا تعال أنا ما مسجن على الله thank you تمام كاشو تاتشن جديد موك أفتح أي تاتشن سن ملص سلا مجمرة أرداتا first aid but أم أسفل لقي تك أمينا قرنو كان يعاقك أيو ስለሱ ደሞ እንነጋገራለን ሰላም ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል አሁን እንግዲህ እንደምትመለከቱት የምንነጋገርበት አሪስት የመጀመሪያ እርዳታን በተመለከተ ነው እንግዲህ አደጋ በማንኛውም ቦታ በማንኛውም ጊዜ የሚያጋጥም ነገር ነው አይደል እንዴ ይሄ እንግዲህ ስንል ካውያስን ተኩስ እጃችንን ሊያቃጥለን ይችላል ሽንኩርትን ከንትፍ ቢላ ሊቆርጠን ይችላል ሊነስረን ይችላል ይሄ እናቶችን ያው ነው ሳይበናትነቴ ቤት ውስጥ ልጆች የተለያዩ ነገሮች ሊጎዳቸው የሚችሉ ነገሮች አሉና ሁላችንም የመጀመሪያ እርዳታ ምን ምን መደረግ አለበት የሚለውን ነገር ብናቅ ዶክተር ጋር እንሄድ ሆስፒታል እስክን ሄድ አምቡላንስ እስኪመጣ አድረስ ፈርስት ሪስፖንደርስ ይሏቸዋል እዚህ ሀገር እኛ ሁላችንም በህብረተሰብ ደረጃ እነዚህ ነገሮች ብናቅ በሽታውን አንድ ሰው የተጎዳውን ሰው ህመሙን ማስተጋገስ እንችላለን እርዳታ እስኪመጣ አድረስ የሚያስፈልገውን ነገር ማረግ እንችላለን ማለት ነውና በዚህ ሰፋ አድርገን ያነሳን ምን ያቸው ሐሳቦች አሉ እስቲ እንግዳይን መጀመሪያ አስተዋቃችሁ ወይዘሮ ህዳት ተወልደ she's a registered nurse ሆና ለ12 አመታት በተለያዩ ሆስፒታሎች ውስጥ የተለያዩ ዲፓርትመንቶች ውስጥ በስራ ላይ ቆይታለች እና ከሷ ጋር ነው እንግዲህ እነዚህ ነገሮች ነካነካ ያደረግን ምን ሄደው ማለት ነው እንዳልኩሽ ሁላችንም ወደንም ጠላንም በህብረተሰባችን ሁላችንም ፈርስት የመጀመሪያ እርዳታ ሰጪዎች ሆነን ምድገኝን በታጋጣሚዎች ያሉ ይሄ ፈልገን አይደለም የህይወት ጉዳይ ነው አይደለ ትምርት ቤት ሊሆን ይችላል መስራ ቤት ሊሆን ይችላል ቤታችን ውስጥ ሊሆን ይችላል እና እስቲ አንዳንዶቹን ያነሳን ዘርዘር ባለ ሁኔታ የምንሰማቸው አልተስተካከሉ አመለካከቶች አሉ አይደል አንድ ሰው እንዲህ ሲቃጠል እንዲያርግበት የሚል ነገር አለ እናንተ ደግሞ የህክምና ባለሙያዎቹ ኖ ትክክሉ ነገር ይሄ ነው የምትሏቸው ነገሮች አሉ ስለዚህ እስቲ ከመጀመሪያ ከምን እንጀምር መሰለሽ ከመቃጠል እንጀምር ይሄ እንግዲህ አነስተኛ መቃጠል ነው ማለት ነው ትልልቁ መቃጠል ሲሆን ሁላችንም የሚያስፈልገውን እርዳታ ከህክምና ባለሙያዎች መገኘት እንዳለብን የታወቀ ነገር ነው ግን እንዳልኩት ቅድም ወይ ካውያ ወይ ጸጉር ምንሰራበት ወይ ውሃ ድስት ስናነሳ ስንቃጠል ምን ምን ነው ጎስቲ ማረግ ያለብን መጀመሪያ መደረግ የሌለበትን ነገሮች እናያገር እዚህ ብዙ ምልክቶች አሉ አንዳንዴ እኔ በቴሌቪዥንነት ማስተዋውሰው ኦ የጥርስ ቱትፔስት አይደለ የጥርስ ሳሙና ልክ ነው ልክ አይደለም ልክ አይደለም እሺ ቅቤ የገበታ ቅቤ አለ እዚህ ጋር ቶሎ ለቅልቁት ይባላል ልክ ነው አዎ ትክክል አይደለም ስተት ነው እሺ ዘይት እሱም እንደዛ ትክክል አይደለም አንዴ ደግሞ የሰማሁት ቫዝሊን እሱም ትክክል አይደለም ወይ ጉድ እሺ አንዳንድ ሰው እንደውም ቪኒገር ይሄ ቆምጣጤና ውሃ ለስለስ አርጋቸው አድርጉም ይሉም አሉ እሱ እንዴት ነው እሱም ትክክል አይደለም እሺ ታዲያ በጣም ቀላል ነው
تكل نجار مارك مندنو مجمعريا كقالو بوتا مارك كزال دمو كزكازا وها كفتو يان قودا بكزكازا وها ياو كزكازا وها مفسس مالتنا ولا توصلنا جيزة هما موس كم يقوم سلازي زبولو كاز قازاو هامارك هاو مارك يتشالال يا هما مسكمي موك اسكمي قوم مالتنو عندنا سو دمو بردو ارغو باتسلا بردوس اسوم لي غودا يتشلال بردو نا قبات ايدرغم قوداون لي انساو يتشلال ورس لي ارغو يتشلال بشتاون مالتنو اوكي ليلا دغمو بيجيزيو ميغاطم نغر مندنو يا فنجا ሲነሰር ማለት ነው በተለይ ትምርት ቤት ውስጥ ልጆች ነኝ ልጆች እየት እንዴት ሞኝ አሁን እዚ ስራ ምናምን አንድ አንድ ጊዜ ያለውና መጀመሪያ እኔ የሚታየኝ በይ በይ ጭንቅላታቸው እንደዚህ ያደርጉና እዚ ጋር የሆነ ነገር ፎጣ ምናምን ታደርጋለሽ ከዛ አፍንጫችን ውስጥ ሶፍት እንጠቀጥቃለን ልክ ነው ልክ አይደለም ነሰር ሲያጋጥም መጀመሪያ መቼም ወደፊት ራሳቸውን ወደፊት አዘንብለው ደሙ ቢፈስም ማረግ ይመረጣል ከዛ ደግሞ ይሄ አጥንቱ የሚያቆሙበት ቦታ አፍንጫችን በጠበቅ አርገን ይዘን መቀመጥ ማለት ነው ትን እንዳይልን ወደኋላ ስንል ደሙ ወደ ጉሮሯችን ገብቶ ትን ሊለን ይችላል ሌላም ችግሮች ሊፈጠሩ ይችላሉ ስለዚህ ይሄ ወደ ላይ የሚለውን ነገር አቆሙ ነው ማለት ነው አዎ ትንሽ ወደፊት ቁጭ ብሎ ያው ያዝ ማረክ ኦኬ ሌላ ደግሞ መርዝ በተለይ ይሄ ልጅ ያለበት ቤት እኔ መፈራው ነገር ይሄ ነው መዳኒት ሊያነሱ ይችላሉ የቤት ማጽጃ ብለን ያስቀመጥናቸው ነገሮች ሊሆን ይችላሉ አንዳንዴም ነው እግዚአብሔር ያድርስና አንዳንድ ሰው ለጥፋት የሚያደርገው ነገር አለ መርዝ ሲጠጣ ምንድን ነው የምናደርገው መርዝ ሲዋጥ እዚህ ሀገር ለሚኖሩ ህብረተሰብ አንድ ቁጥር አለ 911 ሁላችንም የምናውቀው ከሱ ሌላ ግን ፖይዘን ኮንትሮል ሆትላይን የሚባል ቁጥር አለና ያ መርዙን ስም አውቆ ቀጥታ ያንን ቁጥር ደውሎ ምን ማረግ አለብኝ ማለት ተግባር ተገቢ ነው ተገቢ ነው ግን ይሄ አክሰስ ከሌለውንስ ቀጥታ ወደ ያው ዶክተር ወይም ሆስፒታል መታየት አለበት አንደኛ ጊዜ ወተት ምናምን ሰው የሚሰጠው ነገርስ ምን ይባላል እሱ እኔ ወተት ተጠቅም ያላቅም ቻርኮል ኢመርጀንሲ ዲፓርትመንቱ የሚሰጡሽ መድኃኒቶች አሉ ግን እንደዚህ ቤት ውስጥ የሚገኙ ስለዚህ ወደ ኢሚዲየትሊ አዎ ኢሚዲየትሊ መታየት አለበት ወይም ደግሞ ምን ማድረግ እንዳለብሽ እርዳታ ስልክ አንስቶ ልጄ ይሄን ነገር ወጧል ምን ማድረግ አለብኝ ብሎ የዛን ጊዜ የተለያየ በተለያየ መልክ መልሶች ይኖራቸዋል ሌላ ደግሞ ውሻ ሲነክሰን ውሻ ሲነክሰን ወይ ባይት ኤኒ ባይት ሊሆን ይችላል ወይ ምሄ ሲነድ ስትነደፊም ሊሆን ይችላል እስቲ መጀመሪያ ከዛን ጀምር ከውሻ ሲነክስ ውሻ ሲነክስ አንድ ሁሉም ሰው ህክምና ያስፈልገዋል ጤናማ ወይም ደግሞ የታመመ ውሻ መሆኑን ስለማናውቅ ሬቢስ ካለው ይሄ ወደ ሞትም ሊመራ ይችላል እና ሁሉ ጊዜ ቤት ዶክተርን መፈለግ አለብን ህክምና መፈለግ አለብን እስከምንደርስ ወይም ሆስፒታል እስከምንደርስ ዶክተር እስከምናገኝ ግን ያንን ቁስል በውሃና በሳሙና አጥበን ደረቅ ንጹህ ጨርቅ እንትን አፕላይ አርገን ያው ደሙ እስከሚያቆም ያዝን ይችላልን ወይም ደሞ ጠምጥመን ያው ወደ ሆስፒታል መሄድ አለብን ግን ማንኛውም ሰው ህክምና መፈለግ አለበት ኦኬ ሌላ ደግሞ በአብዛኛው እኔ በልጅነቴ ንብ ይነድፈኝ ነበር በጣም በጣም መቼስ ያሳከክሻል ህመሙ ነው እንጂ እኔ መጮህ ብቻ ነው እዚህ የሚለኝ እና ግን ለንብ አሁን አለርጂ ሆኑ ህፃናቶችም አሉ አይደለ አዎ እሱ በጣም አደገኛ ነው ለምን የትንፋሳቸውን ሊያቆም ይችላል በተለይ ይሄ ምላሳቸውና ጉሮሯቸው የሚያብጥ ልጆች እና ለሱ ደግሞ በቃ ቀጥታ ኢመርጀንሲ ሄዶ መርፌ መወጋት አለባቸው ወደፊትም ደግሞ ያንን አይነት መዳኒት ሁሉ ጊዜ ይዘው እንትን መኖር አለባቸው ማለት ነው አንዳንድ ጊዜ ትንሽ የቦርሳ ይዘው አንጠልጥለው ነው የሚሄዱት እንደዚህ አይነት ልጆች ማለት ነው ግን ካወቁ አለርጂክ ሪአክሽን አለ አለርጂክ ሪአክሽን ደግሞ እንዳላቸው የሚያውቁት ደግሞ የመጀመሪያ ጊዜ ስትነደፊ አታቂውም የዛን ጊዜ ነው በቃ መተንፈስ ሳትቺ ወይም ደግሞ አይንሽ አፍሽ ጉሮሮሽ ሳብጥ ያ ህክምና በጣም የሚፈልግ ሁኔታ ነውና በተረፈ ግን ይሄ አለርጂክ ያልሆነ ሰው ህመሙ ብቻ ለማቀነስ ነው የሆነ ቅባት አለ ሱቁ ውስጥ የሚገኝ እሱን መቀባት ነው አይስ በረዶ ማድረግ ነው ከዛ ውጪ ምንም መደረግ አያስፈልገውም ግን አለርጂክ ሪአክሽን ላለው ሰው
سوكفتني درجة كمنا مفلقنا. ليلى بيجي زيرو مم يقعد ما بنتناه يعني you know بيت استوى مجب ستساري وي ما نقدر ستارجي وي ميكورش على شغله وي. أنا سيالة كورت معي. إيش أوت ميدما. ميدما ونقدر يبي لالي كورت شيتشلال وي عندنا قربتشا. سو ما أتينا تندزي عندي ما يدرج نقدر إلا مسؤول إيش توم يكبام سؤال من المياريات كاترش كاترش ترونو ميلم سؤال من دونه ما درج إلا بنك الله لونا قر بزوج زي ما قات أما نقدر نودم وده ونو تولو بوهنا بسامونا أتمن بنتسوه شرق أمتمن لشفنا ما قويتنا دمو ما مدماتو كلاك وما دمو ياو رداتا ما فلق إلا بنك هكمنا رداتا ما فلق إلا بنك توصلك أنا تبغال كن براسو يدنال إيه بانستينيا if it's a smoker you can انتن راسش ياو بيت انتن تاك ميالش مالتنو وداونو ماكوم نو تولو ماكوم سكوسل جهونا كن ياو ودا دكتور مي ما يتعلق بس فلقال اوكي ليلا كزي كمكورت قايت هذا يزاق برد بيا من قدو بيا وشو بيا قبيو على بيزاق برد كقرت أن من دنو ما درجات وهم دم وان عند قزي من قلاي مسمار عقد مشال الناس أتاك جامعشن بستو كوجاش عند زينة نجارو شو كمنا ميت أي كنا جو مداني تم مسات أتعلب بت immunization ما شيء تتناس عند توجاش متاق على بت بوست لأسفل لقي شلال سلزي كتتلي فلقال السو. أوكي. استي أتر يلا رفتو سند موس سن ملس عدا قاعد موس يقعد مسبر سينور. ينو كسو قابت هذا دم بتعمي فس فوني تعيش لايسي ما تو. الناس سليمين ما درج على بني ميلون دمو نكالن رفتو سند ملس. تمال كاتو تاتشن دي كافتا كوي تاتشن تمال لسانان زاري من دي كوي تاتشنن سلا مجمري عرداتا يادر رقن يالنو عون دمو ودليلا عرستو تشي يقبان يالنو استي عندنا غير قدم بنانا سو دسين بيلين من دنو ترس نجدي سو عندانو تدوارا بيالن يال الدوارا بيالن تدوارا بيو تشالو ترسي والقال عندان دي سو مود قوي مبرات متوت وي عندنا غير ترسي والكي تشلال بزوجي زي ماسبوني طولوت أو تاتشو تبارغاتشو ترسون ويم تارغو تنارغو ويم بقالك اترس ولاك اديس ترسي غوالي متا يشلال مندن واتس ذا رايت ثينج تو دو مندن نو بدرج يالبت منال بعد ترسون ما اترف يشلال انا يا ترس دمو ملسو مسكات يشلال دكتورو نو كايا بوالا يهنن ميمزنو انا ترسو بولاك غيزي ብዙ ጊዜ ያው እንዳልሹ ይታጠብ ወይም ደሞ ጨርቅ ውስጥ ይጣቀላል ይባላል ግን እንትን መደረግ ያለበት ምንድነው ያንን ጥርስ በአንድ ቃ ወተት ውስጥ ወተት በያዘቃ ውስጥ ከቶ ወደ ዶክተሩ ማድረስ ወይም ደሞ ያ ነገር ከሌለ አዋቂ ሰው ከሆነና ትንማይለው ሰው ካልሆነ አፍ ውስጥ ከቶ ወደ ዶክተር ማድረስ ወይም ደግሞ ያው ምራቅ ውስጥ ከቶ ወደ ዶክተር ማድረስ እና ያ ጥርስ ነርቮስ ካልተነካ ምናልባት መልሶ መሰካት ይችላል ስለዚህ በኩባያ ውስጥ ወተት አርጎ ወተት ውስጥ መጨመር ማለት ነው ጥርሱን አትጠው አትሹ ምን አታርጉ ምን አታርጉ ጥርስ ሊተከል ይችላል ማለት ነው አን ይገርማል አስቢበታል በአብዛኛው ደግሞ የሚያጋጥመው የመኪና አደጋ ብዙ ምናየው አደጋ ነገር አለ እና አንዳንድ ጊዜ ለመረባረብ ሰው you know yeto go down so ikabawal makina gergir tirmis neger alle gin hunetaun demu leza saw hirdirdata skimata dras ambulance skimata weim hospital skedu dras maqlal yeminichilacho metenqek yeminichilbacho negoroch allu min mindinno sti wanna wanna masseb yalleben neger ya saw rasun kasata wanna neger meret lay mastenyat gin ihe angetin betemelekete stabilize mareg allebin ihe ka زي علوت سباين أتنتوش أنتن ديلو يشلالو ملش كا بارالايز اللي هون يشلال ياسونا إن بوتا ستابلايز مارك عندنا يعني أنا إندزين داينا كأنا قيم دمو بزو من كسا كسي لبتم بزو من كسا كسي لبتم ميدامو like اگر ويم اج كالا مريت لاي كالب ببلاي كف مارك لمسالي وشوراب ويم باندك اكف فارغو مدقف
ጥሩ ነገር ነው። ስለዚህ አንዳንዴ አሁን ተሰው ተሳስቶ ለመርዳት ብሎ ነው አንዱ አንድ ግሪዛል አንዱ አንድ ጂዛል አንዱ ከስር እዚህ አርጎ በጣም መጠንቀቅ አለብን ለማርዳታ ለማድረስ ሙከራ بنናደርግም ያ ሰው ወይ አጥንቱ ከተሰበረ ወይ እንትን ካለ በጣም መጠንቀቅ አለብን ነው የምትዩ? አዎ ጥንቃቄ ይፈልጋል። በተለይ አንገት አካባቢ ሰውን ብዙ አለ ማንቀሳቀስ ጥሩ ነው። ሌላ ምንድነው አንድ ሰው በተለይ የሚጥል በሽታ ይሄ ሰውን ሁሉ የሚያስደነግጥ ነገር ነው። ትክክል። የበሽታ አይነት ነው። ሌላ ምንም ይሄ ለውጥ ያለውም ይሄ እንዲህ አይደለም እንዲህ ነው የሚባል ነገር አይደለም። አንድ ጻል ልጅ ወይ አንድ ትልቅ ሰው ማንኛውም ሰው እንግዲህ የሚጥል በሽታ ሲይዘው ያስደነግጣል። ግን መርዳት ደግሞ ሁላችንም የምንችልበት ሁኔታ አለ አይደል? ለሚያስፈራ ነገሩን እንሰድበት ለማለት ነው። ስለዚህ ምንድነው ማድረግ ያለብን? መጀመሪያ ያ ሰው ሲንቀጠቀጥ ወይ ለተወሰነ ጊዜ ለአንድ እስከ 5 ደቂቃ ያው ይንቀጠቀጣሉ። የዛን ጊዜ ከዛ ሰው ጋር መሆን አብሮ መሆን አለመሸሽ እና በዙሪያው ያሉትን ደግሞ አደገኛ እቃዎችም ይሆኑ እንትን ማራቅ ከዛ ሰው ከዛ በኋላ ደግሞ ወደ መሬት ማስተኛት በጎናቸው አስተኝቶ መተንፈስ እንዲችሉ መደገፍ። ይሄ ካፋቸው የሚመጣውን አረፋ ምናምን አንዳንዴ ምን ይባላል ምላሳቸው ታጥፎ ወደ ውስጥ እንዳይገባ ወይ እንትን ድረን ባለው ይሄ እርሳስ ወይ ማንኪያ ወይ ማን አርጉ ይባላል። ድሮ እንደዛ ይባል ነበር። አሁን ግን ምንም ነገር መክተት አይፈቀድም። ብቻ እንዳልኩሽ ጠብቆ ቀስ ብሎ ወደ መሬት አስተኝቶ በጎኑ መደገፍ እስከሚነቁ እንደገና ከዛ በኋላ ደግሞ ከተስ ማረግ ይላሉ ደግሞ። አዎ ከፍ ማረግ ላይክ ትራስ እንዳይጎዱ እንደጭንቅላት ይባላል። በጎናቸው ሲተኙ ያው ድጋፍ ይፈልጋሉ አለበዛ እንደገና ወደ ጀርባቸው ይዞራሉ። የዛን ጊዜ ባለሽ መጠን ያው ኮትም ይሁን ትራስም ይሁን መደገፍ ወይም ደግሞ መያዝ ያስፈልጋል። ኦኬ። ግን አንዳንድ ሰው ደግሞ እንደዚህ ጥብቅ አርጋችሁ ይዟዟቸውም የሚላል እሱስ እንታያለሽ እንትን መቆጣጣር አይቻለም በቀላሉና የዛን ጊዜ ራስሽንም ለመጠበቅ ሰውየውንም ወይም ሴትየውንም ለመጠበቅ አስቸግራል። ዋና ነገር አደገኛ እቃዎች ከዙሪያቸው ማራቅ ነው። እስከሚጨርሱ ሌላ እዚሁ ላይ እንዳለን አንድ ሰው ራሱን ሲስት you know አንድ ሰው unconscious ይሆናል አይደለ? ምንድነው ምናረ ያስደነግጣል you know አንድ ሰው ቶሎ ተረባርባን ነገር ማድረግ ይፈልጋል ግን ምን ማድረግ እንዳለብን ላናቅ እንችላለን። ምንድነው ምናረጋው? ያው ራሳቸውን ሲስቱ ወይም ደግሞ መተንፈስ ሲያቆሙ ሰዎቹ ያው ስንጠራ ሪስፖንስ ከሌላቸው የዛን ጊዜ CPR ይደረጋል። CPR ማለት ደግሞ ያው የልብ ትረታንና የሳምባ እንቅስቃሴን ለመመለስ ነው የሚደረገው። ኦኬ። CPR ደግሞ ማንኛውም ሰው ማድረግ ይችላል። ክላስ ወስዶ ወይም ትምርቱን ትንሽ ጥናቱን አግኝቶ ወይም ደግሞ ማጣቂ ከሆነ እና ሲያጋጥመሽ እንደዛ አይነት ሁኔታ 911 ደውለሽ በዚያ ጋር እንትኑን ኢንስትራክሽን ይሰጣሉ። ይሄን አርጊ ያን አርጊ ይሉሻል እና ማንኛውም ሰው ማድረግ የሚችል ነገር ነው። እና በሱ ደመስሬት ታረጋግልናለሽ? ሹር። ኦኬ። አዎ CPR ማለት ያው ደረትን መጫንና ደግሞ የሳምባን እንቅስቃሴ ከሩ መመለስ ማለት ነው። ሚኒንግ በእንግሊዘኛ ይቀለኛል chest giving chest compression open airways and giving breaths ማለት ነው። እሱን ደግሞ ትንፋሽ መስጠት ማለት ነው ለሰላልሽ። ትክክል። ኦኬ። እና አይ ካን ዴሞንስትሬት ዳት ማሳየት ይችላልው። ያው ይሄ ሰውዬ ራሱን ስቷል ወይም መተንፈስ አይችልም መጥቼ መጀመሪያ chest compression ነው ወይም ደግሞ መሃል እንትኑ ላይ ነው መታረግ ማለት ነው። እዚ አዎ ደረቱን ያው እስከ 5 ሴንቲሜትር እንትን እጫ ነው አለው ሰውየውን 1 2 3 4 5 7 8 9 10 11 12 13 14 22 23 24 25 26 27 28 29 30 ራሱን ከፍ አርገን ደግሞ አየር እየተነፈስሽበት ውስጥ ማለት ነው። አየር ተነፍሳለ። ይሄንን ደግሞ እንደግመዋለን። በቃ chest compressions breath
chest compressions, breaths. Chest compressions, breaths. ሰላሳ ጊዜ ደረትን ጫናለን ከዛላ ሁለት ጊዜ ተነፍሳለን ዳታ እስከሚደርስ ደግሞ ያው ይሄንን እንቀጥላለን ብዙ ጊዜ ይሄ this is laborsome and so የሚሰራው ለረጅም ጊዜ የሚሰራው ነገር አይደለም ሁለተኛ ሰው ሶስተኛ ሰው ዙሪያችሁ ካለ ደግሞ እንትን እየተለዋወጣችሁ እንደ ቲም አንቺም አሁን እንደዚህ ታረጋለሽ 30 ጊዜ ያ 100 beats per minute okay yeah okay ትክክል ይሄንን ነገር ደግሞ ማንኛውም ሰው ማረግ ይችላል ትምርቱን ያው መውሰድ ይችላል መስቀልም የሚሰጠው ትምርት ነው እና ሁላችንም በተለይ ዋና ለሚዋኝ ሰው ለህፃናቶች ለሚያድን ሰው ለማንኛውም ነገር ሰው ራስን ሲስት ይሄ በጣም ጠቃሚ ነገር ማወቅ ጠቃሚ ነገር ነው ማለት ነው ኦኬ ሌላ ደግሞ እኔ መቼስ የሚያስፈራኝ ነገር በልጆቼ የምፈራው ነገር ትንታ ነው ወይ ምግብ ሲበሉ አንድ ነገር ከተቀረቀረ ካነቃቸው እኔ የሚያጋጥመው አንዳንዴ ወይ ትጮሃለሽ ወይ ትረበሻለሽ ውት ያለሽ ግን መርዳቱ ነው ዋናው ጠቃሚ ነገር ስንርበተበስ ንጫጫ ጊዜ ከመንፈጅ ብናውቀው በጣም ይጠቅም ነገር ይመስለኛል አይደል እስቲ ስለዛ ነገርንና ደሞኛ እናሳያለን ይሄን ቦታ የሚያጋጥም ነገር ነው ምግብ ቤትም ሊሆን ይችላል ቤትም ሊሆን ይችላልና ምን መጀመሪያ ያንን ሰው መጠየቅ አለብን ስቲክርልና Are you choking? እስታሁን እንግዲህ መጠየቅ አለብኝ መጀመሪያ መጠየቅ አለብሽ እነሱ መልስ መስጠት አይችሉማ ድምጽ ማውጣት ስለማይችሉ ስትጠይቂያቸው አሁን ወይም አይደለም ብለው ራሳቸውን መነቃነቅ ለዚህ አሁን አንተ አዎ ቾክ ያረክ ነው ማለት አለብህ የታነቅኩ ነው ማለት አለብህ እኔ እንድረዳ የታነቅክ ነው ኦኬ እሺ ከዛ ምንድነው ማለት ከዛ እንትንሽ እጅሽን you make a fist between belly button and chest okay and you thrust upwards until the object comes up okay. and what what goes ከባድ ነገር ነው በደንብ መጫን አለብሽ ማለት ነው አሃ ኦኬ ቦታውን እጅሽን በቃ እንደው ፊስት እንደዚህ እንደ ቦክስ ጠብጨብጠሽ ማለት ነው ጠብጠሽ ቦታውን ጠብቀሽ በሁለተኛ እጅሽ ደግሞ ወደ ላይ ትስቢያለሽ ኦብጀክቱ እንዲወጣ ማለት ነው እና አሁን ህፃናትን ቤቢስ አሁን እሱ ብዙ ጊዜ ያየሁት እንግዲህ ህፃናትን በጀርባቸው ነው ደግሞ ሲመቷቸው አየነው አይደለ አዎ በጣም ልጆቹንም በዚህ መልክ ነው ለማውጣት የምትሞክሪው ህፃን ኢንፋንትስ በቃ በወራት ያሉ ልጆችን አነስ ስላሉ ካገጫቸው ስር ድጋፍ ሰጥተን አንገታቸውን ይዘን ጉልበታችን ላይ አዙረን ከበጀርባቸው እንደ 1 2 3 ጠንከራ አርገን እንትን ለማውጣት እንገፋዋለን ሌላ እንግዲህ እንዳልነው እነዚህ ነገሮች በሙሉ እንግዲህ የመጀመሪያ እርዳታ ለመስጠት ነው እንጂ ዋናው አላማው ይሄ ሆስፒታል እስኪሄዱ ወይም አምቡላንስ እስኪመጣ ወይም ዋና የህክምና ባለሙያ መጥቶ አስፈላጊውን እርዳታ እስኪያረጋግጥ በተለይ ከባድ የሆነ በርን ያለበት ከባድ የሆነ አክሲደንት ያለበት ማንኛውም ከባድ የሆኑ ነገሮች እነዚህ መጀመሪያ እርዳታ እስኪመጣ መጀመሪያው አላማው እርዳታ መጥራት ነው አንድ ሰው ይደውል ስልክ አንድ ሰው ደግሞ እርዳታ ይጥራ ትክክል በተረፈ ግን እነዚህ ነገሮች የመጀመሪያ እርዳታ እንደ መጀመሪያ ይሄንን አጥብቀን ብንናገርበት ደስ ይለኛል እዚሁ ላይ እንዳለን ደግሞ ይሄንን እርዳታ ካደረግን በኋላ ያው እንግዲህ መቼስ መጣደፍ አለ ቾኮላ አለ ለማገዝ ነው ይሄን ሁሉ ነገር ምናደርገው ራሳችንን በጣም መጠበቅ አለብን ትክክል ደም አለ የሰውነት ፈሳሾች ነገሮች አሉ ስለዚህ እንዴት አድርገን ነው ራሳችንን ፕሮቴክት ማድረግ ያለብን አንዳንድ ሰው ይሄንን ፈርቶ ማይረዳም አለ ግን ከመጀመሪያው እንዴት አድርገን መጠንቀቅ አለብን የሚለውን እስቲ ወትነክልን አው ይሄ ጥሩ በጣም ጥሩ ፖይንት ነው ሰውንም መርዳት ጥሩ ነገር ነው ግን ራሳችንም ደግሞ ፕሮቴክት ማድረግ አለብንና ብዙ ጊዜ ከፈሳሽ ጋር የተያዘ ነገር ሁሉ ጊዜ ምን ይጠይቃል ጓንት አለ የፕላስቲክ ጓንት ወይም ደግሞ አፍ ላይ የሚለጠፍ ትንሽ የላስቲክ እንደዚህ ሲፒአር ሲሰጥ ቀዳዳ ያለው እሱን አርገን ትንፋሽ መስጠት እንችላለን እንደዚህ አይነት ነገሮች ደግሞ በትንሽ የቦርሳ የሚያዙ ናቸው እኔ ለምሳሌ መኪና ውስጥ አለኝ ቤተሰብ በቤተሰብ ደረጃ ደግሞ ቤት ውስጥ መታጠቢያ ቤት የሚሆን ኩሽና የሚሆን አንድ ቦታ ማድረጉ ይደቀፋልና ሁሉም ህፃናትም ሁሉም ሰው የት ቦታ ይሄ ነገር እንዳለ ልጆችም ቢሆን ቢያውቁ ጥሩ ነው ማለት ነው አይደል አሁን ልጄ ታቃለች የት እንዳለ አንድ ነገር ሲ ትንሽ ነገር እንኳን ቢነካት ማሚ አይ ኒድ ባንዴድ ትለኛለችና ቀጥታ ወደ መታጠቢያ ቤት ነው የምንሄደው እዛ አጥበን
አጥተን እንጠቀማለን እንደዚህ አይነት ነገር ቀላል የሚገኝበት ቦታ ቢደረግና ሁሉም ሰው የሚያቆም ሆነ አለበት አዎ እንግዲህ እንደምታውቁት information is power ይባላል አይደለ እነዚህ ነገሮች የምንነጋገርበት ዋና ሐሳቡ እንግዲህ እኛ እርስ በርሳችን ለመረዳዳት ይጠቅመናል በላን በማመን ነውና ሌላውን ስትረዱ ራሳችሁም እንግዲህ እየተጠነቀቃችሁ ማድረጉ ጠቃሚ ነገር ነው እንግዲህ ሁላችንም የመጀመሪያ እርዳታ ሰጪዎች በመሆናችን እነዚህ ነገሮች ደግሞ ወደ ቀይ መስቀል ባካባቢያችሁ ያለ ቀይ መስቀል ሄዳችሁ በበለጠ ኢንፎርሜሽን ብታገኙበት ይመረጣል ማለት ነው እንግዲህ ህዳት ቴንክ ዩ ግዜሽ ወስደሽ መጥተሽ ከኛ ጋር እነዚህ ነገሮች ስላካፈልሽና አመሰግናለሁ ሄለና አመሰግናለሁ ስለጋበሽኝ ኦኬ ተመልካቾቻችን እንግዲህ ፕሮግራማችን በዚህ ላይ ያበቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ